በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ገድለ አቡነ ሀብተ ማርያም ዘይትነበብ በዕለተ ሐሙስ በወርሃ ነሐሴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንያንብብ ገድለ አቡነ ሀብተ ማርያም ዘይትነበብ በዕለተ ሐሙስ ወእምድኅረ ኮነ በዓል በአሐዱ ዕለት እመዋዕል በሉ ወጸግቡ ሰብአ ሀገር ወአሐዙ ይዝፍኑ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስም ሰራጺ ብለን፣ ምንም ላጠይቁ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን ሐሙስ ቀን የሚጸለይ የሚነበብ የአባታችን የአቡነ ሀብተ ማርያምን ገድል ማንበብ እንጀምራለን። ከዕለታት በአንድ ዕለት በዓል ከሆነ በኋላ የሀገር ሰዎች በልተው ጠጥተው ይዘፍኑ ጀመር። ከበሮ እየመቱ እንዚራ እየነፉ ብዙ ድንፋታ እያደረጉ ሲጫወቱ አባታችን አቡነ ሀብተ ማርያም ሰምቶ የምሰማው የዘፈን ጫወታ ምንድን ነው ብሎ አብረውት የሚኖሩትን ልጆቹን ጠየቀ። ከሀገሩ ሰዎች የሚዘፍኑ አሉ አሉት። አባታችን አቡነ ሀብተ ማርያም ሄዳችሁ ይህን እግዚአብሔርን የሚያስቆጣ ስራ ለምን ትሰራላችሁ? አሁንም ተው በሏቸው አለ። መልእክተኞቹም ሄደው ቢነግሯቸው የአባታችን የአቡነ ሀብተ ማርያምን መልእክት ሰምተው በስንፍና ላይ ስንፍና ጨመሩ። ወደ ቤቱ ፈጥነው የሄዱ ዘንድ ሰይጣን አሰናብቷቸዋልና እየደነፉ እየጮሁ አብዝተው ዘፈኑ። የአባታችን የአቡነ ሀብተ ማርያምን ስሙን እየተሳደቡ እየዘፈኑ ከደጁ ስለደረሱ አባታችን አቡነ ሀብተ ማርያም አዘነ። ስለዚህ በፈጣሪው በእግዚአብሔር ትእዛዝ ተሰውሮ ወጥቶ ሌላይቱ ሀገር ወደ ሌላይቱ ሀገር ሄደ። አባታችን አቡነ ሀብተ ማርያም ከዚያች ሀገር ወጥቶ ከሄደ በኋላ እነሆ የእግዚአብሔር መልአክ በቸነፈር ያጠፋቸው ዘንድ ታዞ የሀገርን ሰዎች አጠፋቸው። ከዚያች ቀን አስቀድሞ እግዚአብሔር በሕልም ተገልጦ በምትጋደለው ገድል ላይ ምጽዋት መመጽወትን ውደድ አለው። ልገለጽልህ ከወደድክ ተገልጬ እንደወደድክ ቃል ለቃልን አነጋግራለሁና ስድስቱን ቃላት ወንጌል ለመፈጸም ምጽዋትን መጽወት። አቡነ ሀብተ ማርያም ከእንቅልፉ ነቅቶ እግዚአብሔር እንዳዘዘው አደረገ። በቸነፈር ደዌ ስለተያዘ ብቻውን በምድረ በዳ የሚኖረው ወደ አንድ በሽተኛ ሄዶ ከእርሱ ዘንድ በደረሰ ጊዜ የሚሻውን ሰጥቶ ወደ ቤቱ ተመለሰ። ጌታችን እንዳዘዘው ዘወትር ይሰራ ነበር እንጂ በዚያች ቀን ብቻ ይህን ቸርነት የሰራ አይደለም። በዚያችም ቀን እየጸለየ ሲያመሰግን ዋለ። በመሸም ጊዜ ከሌሊት በሶስት ሰዓት በቤቱ ሲጸልይ ድንገት እንደ ፀሐይ ያለ ብርሃን በራለት። ጌታችን ኢየሱስ ክርስቶስ የእሳት ክንፋቸውን የሚያንበለብል አእላፍ መላእክት በዙሪያው እንዲቆም እንደቆሙ ከእናቱ ከድንግል ማርያም ጋር ተገለጸለት። ያን ጊዜ ልቦናው እየተንቀጠቀጠ ነፍሱ ታወከች። ጌታችን ኢየሱስ ክርስቶስ ግን በቃሉ አጸን ነው። ለእኔም ለሀብተ ማርያም በእግዚአብሔር ፊት እንዳሉ መላእክት ከእነርሱ ጋር ቆም ዘንድ የእሳት ክንፍ ተሰጠኝ። በበረሩም ጊዜ ከእነርሱ ጋር እበር ዘንድ ወደታችን በወረደው ጊዜ ከእነርሱ ጋር እወርድ ዘንድ እንዲህ ባለ ስራ ሳለው ከፍ ባለ ሰማይ ላይ የእሳት ጦር የያዘውን መልአክ ቆሞ አየው። በእሳትም ጦር ላይ ከብዙ ጻድ ጋር በሰይፍ ምላስ አንድ የተሰቀለ ሰው አየው። ይህም ሰው አንድ ጊዜ ወደታች የሚወርድበት ወደ ላይም የሚወጣበት ጊዜ አለ። ከእኔ ጋር ያለውን መልአክ ሰውም ምንድን ነው ብዬ በጠይቀው ይህ ሰው ወንድሙም በሐሰት የሚሳደብ ባልሰራውም ኃጢአት የሚያዋርድ ክፉ ስም የሚያወጣ ልዩ ልዩ ስድብ የሚያወራ ነው አለኝ። ጌታችን መድኃኔዓለም በፈለግከኝ ጊዜ በግልጽ ታየኛለህ። ከዛሬ ጀምሮ ለዘላለም ካንተ አልሰወርም። የለመንከኝን ሁሉ አድርግልሃለሁ። ይህ ቃል ኪዳን ለዘላለሙ ይጽናልህ አለኝ። አሁንም ሄድ፣ መልእክተኛዬ ክቡር ሚካኤል የተሰወረውን ሚስጥር ሁሉ ያሳያል አለኝ። ይህን ቃል በተናገረ ጊዜ የመላእክት አለቃ ቅዱስ ሚካኤል ነጥቆ ወደ ምዕራብ ሀገር ወሰደኝ። በዚያም ልክ የሌለው የሚነድ የእሳት ባህር አየሁ። በውስጡም ብዙ ነፍሳት እየጮሁ ያለቅሱ ነበር። ከእነሱም መካከል እየጮኸ ሌላው ቃል እኔን ጠርቶ እግዚአብሔር የሚያደርገውን እይ፣
የጠላቸውን ሰዎች ወደ እኔ እያመጣ የሚወዳቸውን ሰዎች ከእኔ እያራቀ ያኖራቸዋል አለኝ። ይህንን ቃል በሰማው ጊዜ ከእኔ ጋር የነበረ መልአክም ምንም ቃል አትመልስ ብሎ ጠቀሰኝ። አብሮኝ የነበረውን መልአክ ይህ ቃል የማን ነው? እነዚህስ በጣም የሚያለቅሱ እነማን ናቸው? አልኩት። አብሮኝም ያለ መልአክ ይህ ቃል የሲኦል ነው፣ እነዚህም በመካከሏ የሚጮሁት ኀጥእ ናቸው አለኝ። እኔም ከእነዚህ ብዙ ነፍሳት መካከል ገሌና ገሌ የሚባሉ አሉን ብዬ ጠየቅኩት። መልአኩም አዎን አሉ አለኝ። እኔም እንዲያውስ እነዚህን ሰዎች አውጣልኝ፣ አንድ ሰው ስለ እነሱ በጸሎት አትርሳቸው ብሎ አማጽኖኛልና አልሁት። አብሮኝ የሚነበረ መልአኬ ስልጣን የኔ አይደለም ጌታዬ እግዚአብሔር ስልጣን ነው እንጂ አለኝ። ያን ጊዜ ከመንበረ ጸባኦት ሀብተ ማርያም ሆይ ምሬልሃለሁ የሚል ቃል መጣ። እኔም ደስ አለኝ። ይህም ቃል ይህ ከእኔ ጋር የነበረው መልአክ በሰማ ጊዜ በሲኦል መካከል ወርዶ ነበልባለ እሳቱን በክንፎቹ መታው። እነዚያ ያልኩትንና በፈቃድ እግዚአብሔር የተማረኩልኝን ነፍሳት አወጣና ወስዶ በተላገነት አስገባቸው። በዚህ ጊዜ ዲያብሎስ በሲኦል መካከል በእሳት ሰንሰለት ታስሮ በባህር እሳት ወዲያና ወዲህ ሲመላለስ አየሁት። ይህንንም በአንክሮ ስመለከት ሳለው ያ ይመራኝ የነበረው መልአክ ወደ ሌላ መንገድ እጅግ ጠባብ ወደሆነ ቦታ ወሰደኝ። በመካከሉም እጅግ ረጅም የሆነ ጥልቀቱ ልክ የማይታወቅ ገደል አሳየኝ። በዚያም በአንዱ ወገን የሚያንበለበል እሳት የከበበው ጥቁር ባህርን አየሁ። ግሩም የሆነ መጠን የሌለው የገድሉን ጥልቀት አይቼ እጅጉን ደነገጥኩ። ከኔ ጋር ያለውን መልአክ ምንድን ነው ብዬ ብጠይቀው መልአኩም ሕግ እግዚአብሔርን የዘነጉ ሰዎች ማደሪያ የሚሆን ጋነም ነው አለኝ። ነገር ግን እስካሁን በውስጡ የገባ የለም። ጌታ ኑ ሀይ ሁሩ እምኔ ብሎ ከፈረደ በኋላ ሞትንና ሲኦልን ባሳለፈ ጊዜ ኃጥአንን ወደዚያ ያገባቸዋል አለኝ። መልአኩን አቤቱ ጌታ ሆይ ከራሴ እስከ እግሬ ስቅጥጥ ስቅጥጥ በማድረግ ፈጽሞ አስደንግጦኛልና ከእንግዲህ ወዲህ ይህን ጋነብ እሳት አታሳየኝ አልኩት። ከዚህ በኋላ ወደ ምስራቅ ወስዶ ወደ ገነት መካከል አስገባኝ። በዚያም መዓዛቸው ልቦናን ደስ የሚያሰኝ ብዙዎች አትክልቶችን አየው። ከመዓዛቸው ብዛት የተነሳ ሰውነቴ ረካች። የዚች ሀገር ስሟ ማን ይባላል ብዬ መልአኩን ብጠይቀው እግዚአብሔር ለተመረጡ ወዳጆቹ በደስታ ሊኖሩባት የፈጠራት ገነት ናት አለኝ። መልአኩን ይህችን ሀገር የሚገቡባት እነማን ናቸው ብዬ መልሼ ብጠይቀው ለዘላለም ርስታቸው ናትና ጻድቃን፣ ሰማዕታት፣ ሐዋርያትና ነቢያት በሕይወታቸው እግዚአብሔርን ደስ ስላሰኙት ወርሰዋት ይኖራሉ አለኝ። የሁሉ አባት ከሚሆን ከአዳም ጀምሮ የኢትዮጵያ መምህር ሆኖ እስከተነሳ እስከ መርሃ ክርስቶስ ድረስ ያሉትን ሁሉንም እያንዳንዱን ቆጥሮ ስማቸውን ነገረኝ። ድርሻቸውን ከዚህ እስከዚህ የእገሌ ዓለም እያለ ዓለም ከተፈጠረ ጀምሮ እስከ ፍጻሜ ዓለም ያለውን ስማቸውን እየጠራ አስረዳኝ። ዛሬም እስካሁን ድረስ ያሉ አሉ፣ የሞቱም አሉ፣ የተወለዱም አሉ። የሁሉንም በእያንዳንዳቸው ስማቸውን እያስረዳ ርስታቸውን አሳየኝ። ከዚህ በኋላ ወደ ጽርሐ አርያም አውጥቶ ከስላሴ ዙፋን ካደረሰኝ በኋላ ነፍስ በስልጣን ተይዛ ሳለች ለእግዚአብሔር ስገድ አለኝ። ያን ጊዜ ከዚያ አስቀድሞ እኔ በምድር ሆኜ በማላውቀው ምስጋና እያመሰገንኩ እየሰገድኩ በባለሟልነት ካሉ መላእክትም ጋር አንድ ሆንኩኝ። ከዚህ በኋላ ዓይንን የተመሉ አራቱን ኪሩቤል መንበሩን እንደተሸከሙ ቆሞ አየው። ሁለንተናቸው እሳት የሚሆኑ እሊህ ወደ ኋላ ወደፊትም ወደ ግራ ወደ ቀኝም መንፈስ እግዚአብሔር እየመራቸው የሚሄዱ ናቸው። ከእነርሱም ዘንድ ሀብተ ማርያም ሆይ ጻድቃን የመላእክትን ቦታ ስትጎበኝ የእኛን አዳራሽ ለምን አትጎበኝም? የሚል ቃል ከእነርሱ ወደ እኔ መጣ። ይህንን ቃል ስለሰማ ብዙዎቹን ጻድቃንን አምጥተው ከእግዚአብሔር ፊት አቆሟቸው። ከእነዚህ አንዱ ከጌታ አጠገብ መቆሙን እኔ ቀድመዋለሁ አለኝ።
እሊህም በምን ምክንያት በጌታ ፊት ለመቆም አንተ ትቀድማለህ አልኩት። እርሱም በእኔ ላይ የገድሉን ጽናትና የገድሉን ብዛት ይናገር ጀመር። እኔም እግዚአብሔር ከእናትህ ማኅፀን ጀምሬ መረጥኩ ብሎ ስላከበረኝ ነው እንጂ እኔ ኃጢአተኛ ሰው ነኝ ብዬ መለስኩለት። እንደ ነቢዩ እንደ ኤርምያስ የመንፈስ ቅዱስ ማደሪያ አድርጌሃለሁ፣ በእናቴ በማርያም ንጽሕት አተምኩ ንጽሕና አተምኩ ቢለኝ ነው እንጂ በዚህም በፈጣሪ ቃል እኔ ቀድምሃለሁ አልሁት። ያን ጊዜ ከእኔ ፊት በመቆም ሀብተ ማርያም ይቀድማል የሚል ከልዑል እግዚአብሔር አንደበት ተነገረ። በዚያን ጊዜ መንግስቱ የዘላለም መንግስት ለሚሆን እግዚአብሔር ፍጹም ምስጋናን አቀረብኩለት። ደግሞ ከዚህ ሌላ ከእግዚአብሔር ፊት በመቆም እኔ ቀድማለሁ የሚል ሰው መጥቶ ተከራከረኝ። ለዚህ ቃል ሳልመልስለት ይህ ሰው ቀድሞ ይቁም የሚል ቃል ከዙፋኑ ፊት ወደ እኔ መጥቶ ተነገረ። ጌታ እንዳዘዘ ያ ሰው በፊቴ ሲቆም እኔ በኋላው ቆምኩኝ። ልዑል እግዚአብሔርም የሰው ልጅ መናገር የማይቻለውን ግሩም ነገር ተናገረ። እኔም ይህንን ነገር ጠይቄ ከተረዳው በኋላ ሳልገልጥ በልቦና የሰውር ያስኮት። ከዚህ በኋላ ሰይጣን መጥቶ በእግዚአብሔር ፊት ቆመና አቤቱ ጌታዬ ሀብተ ማርያም መከራ ጸናበት ዘንድ ፍቀድልኝ ብሎ ጮሆ ተናገረ። እንደ ኢዮብ ብዙ መከራ ሳይቀበል እንደ አብርሃም ጽኑ ሐዘን ሳይታገስ በከንቱ ተወዷለህና ብሎ ተካሰሰ። ጸዋቶ መከራውን ከተቀበለ በኋላ ይሰድብሃልና ብሎ ጌታዬ መከራ አመጣበት ዘንድ ፍቀድልኝ ሲል ሰምቼ ፈጥኖ የተቀበለኝ መሰለኝ። ስለዚህ እንባ በጉንጬ እስኪፈስ ድረስ ብዙውን አለቀስኩኝ። ፈጣሪን የሐሰት ምስክር ተነስቶብኛል እና ሰውነቴን መከራ ለሚያጽናባት አሳልፋ ትስጣት ብዬ ለመንኩት። ሰይጣንማ መከራ አጸናበት ዘንድ ፍቅርልኝ እንጂ አቤቱ ስራ እንደፈታ ይቀር ዘንድ አተው ብሎ አዘነ። በመከራ ከተፈተነ በኋላ በደግነቱ ጸንቶ ከተገኘ በእውነት ደግ እንደሆነ በዚህ አውቃለሁ አለ። እግዚአብሔር ግን በሰይጣን ላይ ተቆጥቶ በነፍሱም በስጋው መከራ ታጸናበት ዘንድ አልፈቅድልህም አለው። እኔ ከእናቱ ማኅፀን ጀምሮ መርጨዋለሁ እና በንጹህም እጆቼም አጽድቼም አጽድቸዋለሁ እና ኃጢአት እንዳይሰራ ዘወትር እጠብቀዋለሁ። በእርሱ ላይ ማሰልጠንስ ይቅርና በሀብተ ማርያም ጸሎት በተማጸነኝ ሁሉ ላይ እንኳን አላሰለጥንህም አለኝ አለው። ሰይጣንም ይህንን ቃል ሰምቶ ስላፈረ እያዘነ ሄደ። እኔም ለወገኖቹ ኃይልን ጽንን ለሚሰጥ እግዚአብሔር እየሰገድኩ ክብርና ምስጋና የሚገባው እሱን አመሰገንኩት አለ። እንዲህ ባለ ስራ ሳለው መልካቸው እጅግ የሚያበራ ልብሳቸው እንደ መብረቅ የሚያንጸባርቅ ሰውነታቸው እንደ መረግድ የሚያሸበርቅ ዘጠኙ ክቡራን ሰዎች ወደ እኔ መጡ። በመካከላቸው ያለ ከእነርሱ አንዱ ግን አስቀድሜ ካየኋቸው ቅዱሳን ሁሉ በክብር የተለየ ፍጹም ነው። ክቡራን በሚሆኑ በሰማያውያን ዘንድ ትጉሃን በሚሆኑ በመላእክት ዘንድ እነሱን የሚመስል አላየሁም። ምሳሌ የሌለው የልብሱን ህብር ጠይቅ እረዳ ዘንድ በእግዚአብሔር ፍቃድ ከእነሱ ጋር ተቀረብኩ። የልብሱን ስራ የእሳት ላንቃ የከበበው መልኩም ነጭ የሆነ የሚያስደንቅ እጹብ ነገር አየሁ። በየመካከሉም በቅድምና ለነበረ ለአብ፣ በቅድምና ለነበረ ለወልድ፣ በቅድምና ለነበረ ለመንፈስ ቅዱስ ምስጋና ይገባል እያለ ልብሱ በሰው አንደበት ያመሰግናል። መልኩ ከሚያበራ ፀሐይ እግር ይልቅ ሰባት እጅ እያንጸባረቀ ዘወትር ሲናገር ህይወት ያለው ሰው ይመስላል። አብሮኝ ያለውን መልአክ ይህን ያህል ብርሃን የሚከበው ይህ ሰው ማን ነው ብዬ ጠይቀው፣ አባት ተክለ ሃይማኖት ነው። ሌ ከእርሱ ጋር የቆሙ ምዕመናንም የሚጠብቁ ስምንቱ መምህራን ናቸው። እነዚህም አንደኛ አባ ኤልያስ፣ ሁለተኛ አባ ፊልጶስ፣ ሶስተኛ አባ ሕዝቅያስ፣ አራተኛ አባ ቴዎድሮስ፣ አምስተኛ አባ ዮሐንስ፣ ስድስተኛ አባ ዮሐንስ፣ ሰባተኛ አባ እንድርያስ፣ ስምንተኛ አባ መርዓ ክርስቶስ ናቸው። ከእርሱ በኋላ የተሾመው በመንበሩ የተቀመጡ እሊህ ናቸው። ያን ጊዜ ክቡር የሆነ አቡነ ተክለ ሃይማኖት ጠርቶ ልጄ ሀብተ ማርያም ሆይ ፈጣሪ እግዚአብሔር ስለወደደ ብዙ ምርኮ እንዳገኘ በአንተ ፈጽሞ ደስ ይለኛል አለኝ። እኔ ግን
የምለምንህ ነገር አለና እሺ በለኝ ቢለኝ፣ አቤቱ ጌታዬ ነገሩ ምንድን ነው አልኩት። ክቡር አባታችን አባ ተክለ ሃይማኖትም ከተቀበርኩበት ቦታ እንድትቀበር ቃል ኪዳን ግባልኝ አለኝ። ይህን አደርግ ዘንድ ስለምን ትወዳለህ ብዬ ብመልስለት፣ እነሆ በአገሬ ላይ የታዘዙ 5 መቅሰፍቶች አሉና ስለዚህ ነው። ሊህም አንዱ መብረቅ ነው፣ ሁለተኛው ቸነፈር ነው፣ ሶስተኛው የረሃብ ጦር ነው፣ አራተኛ ወረርሽኝ ነው፣ አምስተኛ የእሳት ቃጠሎ ነው። ያንተ አጽም በተቀበረበት ቃጠሎን በተቀበረበት እንደው ያንተ አጽም የተቀበረበት እንደሆነ አጥንቴ የተቀበረባት ሀገር ከዚህ መቅሰፍታ ትድናለችና፣ እኔም ንዑድ ክቡር የሚሆን አባቴ ሆይ የምትሆን አባቴ ሆይ ልዩ ክቡር በሚሆን በአንተ አጽም መቀበር ያልዳነች በእኔ አጽም መቀበር ድህነት ታገኛለችን? ይህንስ ተወው አልኩት። ልጅ ሀብተ ማርያም ሆይ አንተ የማታውቀው ከፈጣሪ ከእግዚአብሔር የተሰጠ እኔ የማውቀው ክብር አለህና ስለዚህ ነው አለኝ። ይልቁንስ እንዳልኩ በተቀበርኩበት ቦታ እንድትቀበርልኝ ቃል ኪዳን ግባልኝ ብሎ መላልሶ ማለደኝ። ይህንን ስንባባል ከዙፋኑ ስር እንዲህ የሚል ቃል መጣልን። ከወዳጄ ከሀብተ ማርያም አንደበት ይህ ቃል ኪዳን አይወጣም። ዳግመኛም ወዳጄ ተክለ ሃይማኖት ሆይ እርሱ በወደደው የሚቀበር አይደለምና እኔ ከተቀበርኩበት እንድትቀበር ብለህ ሀብተ ማርያምን የምታስገድደው ለምንድን ነው? እኔ ወደ ወደድሁበት ወደ ተመረጠች ክብርት ወደምትሆን ቦታ የብርሃን ምሰሶ ወደ ተከለበት መልአክ ዘወትር ወደሚጎበኙበት ከዚያ ይቀበራል እንጂ ለምን ታስቸግረዋለህ? የሚል ቃል ተነገረ። በዚያን ጊዜ አባታችን አቡነ ተክለ ሃይማኖት ስለለመነኝ ነገር ከስላሴ ዙፋን እየሰገደ መላልሶ ለመነ። ስለ ለመናው ብዛት በሶስተኛው ይህን ይሁን እንዳልከው ይቀበርልህ የሚል ቃል ተሰማ። ስለ መቅሰፍታቱም ያልከው በወዳጄ በሀብተ ማርያም አጥንት ቦታ የምትድን ስለሆነች ፍቃዴ ነውና በአንተም አጽም በሀብተ ማርያምም አጽም ከአምስቱ መቅሰፍታት ትዳንልህ ብሎ ጌታ ቃል ኪዳን ሰጠው። ልጆች ግን በቸነፈር ደዌ ቢሞቱ ከሰማዕትነት ተቆጥሮላቸው ወደ መንግሥተ ሰማያት እንዲገቡ በራሴ መዬ ቃል ኪዳን ገብቼልሃለሁ። ያን ጊዜ አባታችን አቡነ ተክለ ሃይማኖት ደስ ብሎ 3 ጊዜ የሰገደ ቃል ኪዳኑን ከተቀበለ በኋላ አባታችን አቡነ ተክለ ሃይማኖት ወደ መድኃኒታችን እግር እጅ ነሳ። ከእርሱ በኋላ የተሾሙ 8ቱ መምህራን ደርሶ እጅ ነሱ። ይህንም ሳይ ሁልጊዜ አብሮኝ የሚኖር መልአክ ወደ ታች ተመልከት አለኝ። ምንድነው? ምድር ያለው ሰማይ ነውና ወደ ሰማይ ስመለከት በውስጡ 2 መስኮት ስላየው መልአኩ ምን አየህ አለኝ። በመካከሉ 2 መስኮት ያለውን ሰማይ አየው ብለው ዳግመኛ ይህን አስተውል እያለኝ ጽርሐ አርያምን የምትመስል በክብር የተመረጠች ክብርት ሀገርን አየሁ። በዚችም ሀገር በሜዳዋ እየተመላለሱም ቁጥር ስፍር የሌላቸው መልአክ ተላ ደስታ ያደርጉባታል። መልአኩን ክብሯ ፍጹም የሚሆን የተጌጠች የዚች ሀገር ስሟ ማን ነው አልኩት። በውስጧ ለሚኖር እጅጉኑ ወድጃታለሁና በውስጧ ለመኖር እጅጉን ወድጃታለሁና። መልአኩም ይህች ሀገር የአባታችን የአቡነ ተክለ ሃይማኖት አጽም ያረፈባት ደብረ ሊባኖስ ናት አለኝ። በብዙ አባት ከሚሆን ከተክለ ሃይማኖት ጋር በክብር እስክትነሳ ድረስ በውስጧ ትቀበርባት ዘንድ ለአንተም ተሰጥታለችና ደስ ይበልህ የምስራች አለኝ። ያን ጊዜ እንድቀበርባት ይችን በክብር የተጌጠች ሀገር ስለሰጠኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያልኩ ፍጹም ደስታ
ተሞልቼ ፈጣሪን አመሰገንኩት። ከዚህ በኋላ ወደ ሌላ በር በወሰደኝ ጊዜ በውስጧ እንደ ቀድሞ በፍጹም ክብር የከበረች ሌላ ሀገር አየሁ። መላእክቶቿም እጅግ የተመሰገኑ ናቸው። አሁንም መልአኩን ይቺ ሀገር ማን ትባላለች ብዬ ብጠይቀው ኢየሩሳሌም ትባል የጌታችን መቃብር ናት አለኝ። አስቀድሜ ካየኋት አሁንም ከሰማያት ከማያት በክብር ማናቸው ይበልጣሉ ብዬ ብጠይቀው በጌታችን በኢየሱስ ክርስቶስ በመስቀሉ የታተመች በደሙ የከበረች ኢየሩሳሌም ትበልጣለች አለኝ። ደብረ ሊባኖስም በስራ ሁሉ የከበረች የተመረጠች ስለሆነች እግዚአብሔር እጅጉን ይወዳታልና ለአባታችን ለአቡነ ተክለ ሃይማኖት እንደ ኢየሩሳሌም እንድትሆንለት ቃል ኪዳን ስለሰጠው የከበረች ናት አለኝ። ስለ እሷ በውስጧ የሚኖሩ ልጆቿ በሕይወት ሳሉ የመጣባቸውን መከራ ጸዋትወ መከራን በትዕግስት ቢቀበሉት መንግሥተ ሰማያትን እንዲወርሱ ድንቅ ነገር የሚሆን ከጌታ ቃል ሲነገር ሰማው። እንዲህም ከዮሐንስ መጥምቅ በቀር በክብር የሚበልጣቸው የለም። ይህም መሆኑ በቦታቸው መመረጥ ምክንያት ነው እንጂ በገድላቸው ብዛት አይደለም። መልአኩም በውስጧ እኖር ዘንድ ሊሄድን ብዬ ብጠይቀው ጊዜው ገና ነውና የፈጣሪ ፍቃድ እስኪሆን ድረስ ደጅ ጥና አለኝ። ከዚህ በኋላ አንዲቱ ከአንዲቱ በክብር የሚበላለጡ ሌሎቹን ብዙዎች ገዳማትን አሳየኝ። ስማቸውን ለማወቅ እሊህ ገዳማት ማን ማን ይባላሉ አልኩት። የጌታ መቃብር ከምትሆን ከኢየሩሳሌም ጀምሮ እስካረገባት እስከ ደብረ ዘይት ድረስ ያሉትን እያንዳንዳቸውን ስማቸውን ለይቶ ነገረኝ። የአባታችን አቡነ ሀብተ ማርያም በረከቱ ረድኤቱ ከሁላችን ጋር ይኑር። የእግዚአብሔር ይቅርታው ምሕረቱ ይደረግልን። በአባታችን አቡነ ሀብተ ማርያም ጸሎት ይማረን። በረከቱ ከሁላችን ጋር ምሕረቱ ይቅርታው ይደረግልን ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ በከመ ፈቃድከ በከመ